سلام እንዴት ናችሁ? ዛሬ ከሃቨን እና ዛይን ጋር በተገናኘ ኢም ፕሪቴሪተም ፎርም ወይም በፕሪቴሪተም ጊዜ ባላፊ ጊዜ ውስጥ እንዴት አድርገን እንጠቀማቸዋለን የሚለውን እናያለን በዚህ ቪዲዮ ማለት ነው። እስቲ እነዚህ ሁለት ምሳሌዎች አይተን ከዛ ወደ ቪዲዮአችን እንገባለን ማለት ነው። እዚህ ጋር አንድ መኪና ይታየኛል። በፕሬዘንስ ወይም በአሁን ጊዜ ምን እንላለን ማለት ነው? ኢሽ ሃበ አይን አውቶ እኔ አንድ መኪና አለ። ፕሪቴሪተም ደግሞ ሲሆን ወይም ያለፈ ጊዜ ሲሆን ኢሽ ሃተ አይን አውቶ። ሌላ ደግሞ ሌላ ማየት የምንችለው ቨርብ እስቲ ዛይንን ደግሞ እንይ። ኢሽ ቢን ሌረርን ኢሽ ቫ ሌረርን ብለን የአሁን ጊዜ እና ያለፈን ጊዜ በዚህ መልኩ እናወራለን ማለት ነው። ስለዚህ ከዚህ ጋር በተገናኘ ነው ሙሉ ቪዲዮአችን የሚሆነው። እንዴት አድርገን ነው አበን እና ዛይንን የምንጠቀመው የሚለውን እናያለን። በተጨማሪም ደግሞ ስለ ፕሪቴሪተርም ስለ ፕሪቴሪተም የራሱን የሆነ ትንሽ ነገር እገልጽላችኋለሁ ማለት ነው። ወደ ቪዲዮአችን እንሄዳለን ማለት ነው። ስለዚህ ወደ ቪዲዮአችን ስንገባ ከምናያቸው ነገሮች መካከል እንግዲህ ሁለቱንም ኮንጂጌት ያደረግን ፕሬዘንት ፎርማቸውንና በኢምፐራቲቭ ፎርም በፕሪቴሪተም ፎርም ደግሞ የሚኖራቸውን እናያለን። ያን በዲቴል ደግሞ ለማየት ምን ሞክረው ባንዱት ዘንቢያ ፕሪቴሪተምን መቼ እንጠቀማለን አላፊ ጊዜ የሚለውን እሱንም እናያለን ማለት ነው። ስለዚህ ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። ቀደም መግቢያ ላይ ያሳየኋችሁ ይሄ የምታዩት መኪና በፕሬዘንት ፎርም ምን ብዬ ነግሬያችሁ ነበር ማለት ነው። ኢሽ ሃበ አይን አውቶ እኔ መኪና አለኝ ወይም አንድ መኪና አለኝ ብለንም ያቁጥሩን መናገር እንችላለን። ከነበረን ደግሞ ምን እንላለን ማለት ነው? ኢሽ ሃተን ሊያኒዮን ኢሽ ሃበ እንላለን። ይሄኛውን ደግሞ ኢሽ ሃተ አይን አውቶ እኔ መኪና ነበረኝ እንላለን ማለት ነው። ይሄንን ኮንጁጌት ለማድረግ ያህል ያው እዚህ ጋር አሁን ሃይላይት የምታዩትን እስቲ ኮንጁጌት ለማድረግ እንሞክር ሃበንን ማለት ነው። በፕሬዘንት ፎርም ሃበን ኮንጁጌት ሲደረግ እዚህ ጋር በምታዩቸው በፐርሰናል ፕሮኖምኖቹ ማለት ነው። ኢሽ ሃበ ዱ ሃስት ኤዚ ሃት ቪር ሃበን ይህ ሀብት ዚዚ ሀብን እኔ ያለኝ አንተ አንቺ ያለሽ አለህ ወይም እሱ አላት አለው እኛ አለን እናንተ አላችሁ እሱ አሉት እነሱ አላቸው እንላለን ማለት ነው። በፕሪቴሪተም ፎርም ስንጠቀማቸው ራሳቸውን እንዴት ነው የምንጠቀመው ማለት ነው። ኢሽ ሃተ እኔ ነበረኝ፣ ዱ ሃተስት አንተ ነበረ ወይም አንቺ ነበረሽ፣ ኤዚ ሃተ እሱ ነበረ ወይም እሷ ነበራት፣ ቪር ሃተን እንዳን የሃተት ኡንድ ዚ ሃተን የሚለውን በፕሪቴሪተም ፎርም ነበረን ነበራችሁ ነበረን እያላችሁ ያለፈ ጊዜን በዚህ መልኩ እንጠቀማለን ማለት ነው፣ በፕሪቴሪተም ጊዜ ማለት ነው። ስለዚህ እዚህ ጋር ምን አስተውላችኋል? በእኛና እርሶ እናንተ እነሱ በምንጠቀም ሰዓት ራሱ ኢንፊኒቲቭ ፎርም ነው የምንጠቀመው። ይሄ ሪቨርብ ላይ አብዛኛው የተለመደ ነው። ስለዚህ ይህን ሃይላይት እየቀየርኩ ማሳያችሁ ለዛ ነው። ይህ የሚለው ላይ እና ዱ ማነው ዱ የሚለው ሃትስት ይሆናል። ይህ እና ኤስሲኤስ ደግሞ ሃተ ይሆናል። እንድታስታውሱት እንዲያግዛችሁ ነው። ሃበን ስታስቡ በፕሪቴሪተም ፎርም ጊዜ ይህ እና ኤስሲኤስ አንድ አይነት ነው፣ ቪር እና ዚዲ የሚለውም አንድ አይነት ነው የሚለውን ጭንቅላታችሁ ላይ ያው ለማስታወስ ያግዛችኋል ማለት ነው። ሌላ የምናየው ሃብን አይተናል። አሁን ደግሞ እስቲ ዛይንን ደግሞ በፕሬዘንት ፎርም ምንላለን ማለት ነው። ኢሽ ቢን ሌረርን ኢሽ ቢን ሌረርን። ባለፈ ጊዜ ደግሞ አስተማሪ ከነበረች ምን ትላለች ማለት ነው? ኢሽ ቫ ሌረርን። እስቲ እሱን ደግሞ ልክ እንደ ሃብኑ ኮንጅጌት እናድርገውና በፕሬዘንት ፎርም ኮንጅጌት አድርገን በፕሪቴሪተም እናየዋለን ማለት ነው። ስለዚህ ኢሽ ዱ ኤዚ ኤስ ቪየ ዚዚ የሚለውን ኢሽ ቢን እኔ ነኝ፣ ዱ ቢስት አንተ ነህ አንቺ ነሽ፣ ኤዚ ኤስ ኢስት እሱ ነው እሷ ናት፣ ቪየ ዝንድ እኛ ነን፣ ኤር ዛይድ እናንተ ናችሁ፣ ዚ ዝንድ እርሶ ኖት ወይም እነሱ ናቸው የሚለውን ትርጉም ይሰጠናል ማለት ነው። በፕሪቴሪቶም ጊዜ ደግሞ እንዴት ነው የምንጠቀመው ማለት ነው። ኢሽ ቫር እኔ ነበር፣ ዱ ቫርስት አንተ ነበር ወይም ነበርሽ እንላለን። ኤዚኤስ ቫር ቪር ቫርን የቫርት ዚ ቫርን
ልክ እንደ ሀበኑ ደሞ እዚጋ በከለር ቀይሬ ማሳያችሁ እኔ እሱ እሷ የሚለው ተመሳሳይ ናቸው ኢሽ ባር ወይም ኤስዲኤስ ባር ነው የሚሆነው ቪቫርን ዚዚ ቫርን የሚለውን ትርጉም ሰጠናል ማለት ነው ስለዚህ እነዚህን ማስተዋወስ አለባችሁ በሲንጉላር እና በፕሉራል ጊዜ ከዱ እና ከኢዩ በስተቀር ሌሎቹ ሁለት ሁለቱ ተመሳሳይ ናቸው ስለዚህ ይሄ በሌሎች ቨርቦች ላይም ስለሚያግዛችሁ በዚህ መልኩ ተጠቀሙት ለማንኛውም ዛይን እና አበል ላይ ስለሆነ ዛሬ እንትናችን ቪዲዮአችን ስለዚህ በፕሪተር ቶን ፎር በዚህ መልኩ እንጠቀማቸዋለን ማለት ነው ስለዚህ ኮንጁጌሽናቸውም እንደዚህ ነው የሚሆነው ማለት ነው ኦኬ መቼ ነው የምንጠቀመው ፕሪተር ቶን የሚለውን ደግሞ ትንሽ እስቲ ሃይላይት ልስጣችሁ ፕሪተር ቶን የምንጠቀመው es wird hauptsächlich zum schreiben und geschichten erzählen verwendet በዋናነት ፕሪተር ቶን ያለፈ ጊዜ ይሄንን ያለፈ ጊዜ ነው የምንጠቀመው በዋናነት ፕሪተር ቶን ፎርማት ፓርቲሲፕስ ባያላችሁ ፕሪተር ቶን ፎርማት ስለዚህ ፕሬዘንት ፕሪተር ቶን እና ፓርቲሲፕስ ባያለ በዋናነት ፕሪተር ቶን ምን የምንጠቀመው ጽሑፍ ላይ እና ታሪክ ለመንገር ጥቅም ላይ ይውላል ማለት ነው es ist nicht üblich es in der gesprochenen Sprache zu verwenden ፕሪተር ቶን በየንግግር ቦታ ላይ አንጠቀመው እንዴ የተለመደ አይደለም ስለዚህ ምን ተጠቀመው ብዙ ጊዜ ስንናወራ ፓርቲሲፕስ ባይ ነገር ግን የዛሬው ቪዲዮ ዋናው ትኩረቴ ሀበን እና ዛይንን ፕሪተር ቶን ላይ ለምን እነሱን ፓርቲሲፕስ ባይ አንጠቀምም የሚለውን ለማስረዳት ነው ስለዚህ እነዚህ ሁለት ቨርቦች ሀበን እና ዛይን ዞቦት ሀበን አልስ አውፍ ዛይን ኢም ፕሪተር ቶን ቬርደን ኢንዲያ gesprochenen Sprache verwendet. ስለዚህ መኖርና መሆን እነዚህ ሁለቱ ግሶች በፕሪተር ቶን ወይም ባላፊ ጊዜ ውስጥ ሁለቱን በንግግር ላይ እንጠቀማቸዋለን። ስለዚህ ich gehabt ከምትሉ ወይም ደግሞ gewesen ከምትሉ እነዚህን ነው የምትጠቀሙት። present ፕሪተር ቶማቸውን ነው እንጂ participle ባቸውን አትጠቀሙ። participle ላይ በተገናኘ ደግሞ እሱም የተሰራ ቪዲዮ አለላችሁ እንግዲህ አንዳንድ ቪዲዮ በመሰራ ሰዓት የሰራዋቸውን ሳስታውስ እንደዚህ ነግራችኋለሁ። ግቡና ይዩት ከቻልኩኝ እሱንም እዚህ ጋር ለማስቀመጥ ሞክራለሁ ዲስክሪፕሽን ላይ ለማስቀመጥ ሞክራለሁ ፓርቲሲፕስ ባይን ማለት ነው ካልሆነ ደግሞ ወይ ፕሬዘንት ፎርሙን እንግዲህ ቪዲዮዎቹን ገብታችሁ ዲቴይሉ ላይ ሰርች ማድረግ ትችላላችሁ ቻናል ላይ እኔ ግን ማስተላለፍ የምፈልገው እዚህ ቪዲዮ ላይ ምንድነው ሀበን እና ዛይን ከሌሎች ግሶች በተለየ በፕሪተር ቶን ፎርም በንግግር ላይ እንጠቀማቸዋለን ስለዚህ ይሄንን ማስተዋወስ አለባችሁ ስለዚህ ሀበንን ሁለቱን ለምሳሌ ግሶቹን ማለት ነው ዛይንና ሀበንን መቼ ነው የምንጠቀማቸው እንደሚለው ለማየት ያህል ሀበንን በአብዛኛው የምንጠቀመው ስሞች ጋር ወይም ሰብስታንሲቭን ወደ ሚት ኖም እንጠቀመው ዛይንን ደግሞ መቼ ነው የምንጠቀመው እሱን ደግሞ እናያለን ሀበንን በአብዛኛው ከመኖር የሚለውን ግስ ከስሞች ጋር ነው የምንጠቀመው ለምሳሌ ቅድም ምሳሌ አሳይቻችሁ ነበር እዚህ ጋር ምን ብዬ ነበር ich hatte ein auto ደን መናገር እንችላለን ካልነበራችሁ ደግሞ ich hatte kein auto ስለዚህ ከአውቶ ነው ማለት ስለዚህ ነው ምን ስለሆነ ከስም ጋር እንደዚህ ሀበን እንጠቀማለን ማለት ዛይን ደግሞ በተቃራኒው ልክ እንደ ሀበን ከስም ጋር ብቻ ሳይሆን በተለያዩ ኬዞች ላይ መጠቀም በተለያዩ ሁኔታዎች መጠቀም ይችላል ያ እዚህ ጋር ምን ተጽፎላችኋል ማለት ነው ዛይን ካን ኢን verschiedenen fehlen verwendet werden ዛይን ወይም መሆን የሚባለውን ግስ ከተለያዩ ሁኔታዎች ጋር ጥቅም ላይ ይውላል ለምሳሌ ኦርት ከቦታዎች ጋር እንዴት አድርገን እንጠቀመዋለን እዚህ ጋር ከተማ ስል ይታየኛል የአዲስ አበባ ስዕል ማለት ነው ቪየ ቫረን ኢን አዲስ አበባ እኛ አዲስ አበባ ነበር ስለዚህ ከሎኬሽን ጋር ዛይንን በፕሪተር ቶን ፎርም እየተጠቀምነው ነው ማለት ነው ሁለተኛ የምናየው አጀክቲቭ ከአጀክቲቮች ጋር ወይም ከገላጮች ጋር ደግሞ እስቲ እንዴት ነው የምንጠቀመው የሚለውን ደግሞ እናያለን እዚህ ጋር ደስተኛ የሆነ ሰው እያየን ነው ኤቫ ግሉክሊሽ እሱ ደስተኛ ነበረ ብለን በዚህ መልኩ ደግሞ አጀክቲቮች ጋር ዛይንን መጠቀም እንችላለን ማለት ነው ቪዲዮውን ፖዝ እያደረጋችሁ መመክራችሁ ለምሳሌ እኔ አንድ አጀክቲቭ እዚህ ጋር ተጠቀምኩኝ ፖዝ እያደረጋችሁ ራሳችሁ ደግሞ የተለያዩ አጀክቲቮችን ተጠቀሙ ኤቫ ግሉክሊሽ በሚለው ቦታ ሌላ ቦታ የባዛው የባዞ እያላችሁ የፈለጋችሁትን አጀክቲቮች እየተጠቀማችሁ ፕራክቲስ ማድረግ ግዴታችሁም ነው ይህንን ማድረግ አለባችሁ ብዙ ነገር እንድትለምዱ ማለት ነው ሌላ ዛይንን የምንጠቀመው ከቤሩፈ ጋር የስራ ሙያዎች ጋር በተገናኘ ደግሞ እንጠቀመዋለን ለምሳሌ እዚህ ጋር አንድ ሴትዮ ትታየኛለች ምን ትላለች
ምን ይላል እዚህ ጋር ሜሴጁ ዚቫ ሌረሪ እሷ መምህር ነበርች መምህር ነበርች ስለዚህ ከስራ ሙያ ጋር ለዚህ ዛይንን በፕሪተርቶም እንጠቀማለን ማለት ነው ሌላ ደግሞ ቨርብን ኢን ኢንፊኒቲቭ ፎርም ማለት ነው ኢም ኢንፊኒቲቭ ነው የሚባለው ኢን አይደለም እንዴ ማለት ነው ኢም ኢንፊኒቲቭ በዋና ቅጽ ወይም በኢንፊኒቲቭ ፎርማቸው ጊዜ ያሉ ቨርቦችን ደግሞ ተጠቅመን እስቲ ከዛይን ጋር እንያቸው እነሱ ገበያ ሸመታ ላይ ነበሩ እዚህ ጋር የምታያቸው ሰዎች ሴቶች እንግዲህ ከገበያ እየተመለሱ ይመስለኛል ዚባረን አይንካፍ ዚባረን አይንካፍ ገበያ ቦታ ሄደው ነበር ወይም ከዛ ቦታ እዛ ቦታ ነበር መኖራቸውን ለመግለጽ እንጠቀመዋለን ማለት ነው ስለዚህ ዛይንን በዚህ መልኩ እንጠቀመዋለን እዚህ ጋር ይሄንን የምንጠቀመው ግን እዚህ ጋር እንደምታዩት ኑ ገሽፕሮከን ሽፍራህ ነው ይሄ ኢንፊኒቲቭ ፎርም ላይ ብዙ ጊዜ በተለይ እነዚህ ኢንፊኒቲቭ ፎርማቸውን ስንጠቀም ብዙ ጊዜ በወሬ ነው እንዲህ ቦታ ነበሩ እንዲህ ቦታ ነበሩ እያልን መጠቀም ሲፈልግ በዚህ መልኩ ብዙ ጊዜ በአገልግሎት ላይ የሚውለው ከኢንፊኒቲቭ ፎርም ጋር በተገናኘ ማለት ነው ዛይን ለንግግር ብቻ ነው ስለዚህ ይህንንም ጭንቅላታችሁ ውስጥ አስቡት ምሳሌዎች እስቲ የተወሰኑ ምሳሌዎች እኔና ያው የዛሬ ቪዲዮአችን እዚህ ላይ እናቆማለን ማለት ነው ምሳሌዎቹን እንዳልኳችሁ ደግሞ አንድ ምሳሌ ሳሰራ እናንተ ፖዝ እያረጋችሁ ለ3 4 እስከ 5 ምሳሌ የራሳችሁን የቻላችሁትን ይሃል መስራት ትችላላችሁ ተሰም ምሳሌዎች እንጂ ዚጋውሻ ነው ሰው ይታየኛል ኤሃተ አይነን ሁንድ እሱ አንዱ ሻ ነበር እዚህ አሁን ላይ አሁን ጊዜ ላይ ሻ የለውም ማለት ነው እዚህ ኤሃተ አይነን ሁንድ ያለፈ ጊዜ ፕሪቴርቶምን በዚህ መልኩ እንጠቀማለን ማለት ነው እድምም ነግሬያችኋለሁ ከስም ጋር ነው ፕሪቴርቶምን ሀበን እንጠቀመው ማለት ነው ሌላ ፍሌታ መምሰት ታኛለሽ ዚቫ ሌትስ ተቦኸ ክራክ እሷ ባለፈው ሳምንት አሟት ነበረ ሌላ ደግሞ ምናየው ምሳሌ ሊዛ ኡን ቶማስ ሃትም አይን ሃውስ ሊዛ እና ቶማስ ቤት ነበራቸው ወይም አንድ ቤት ነበራቸው የሚለውን እዚህ ጋር ትርጉም ይሰጠናል ማለት እንግዲህ እንዳያችሁት ሀበንን ከስም ጋር እየተጠቀምኩት ነው ዚጋው ለሰዎች ይታዩኛል ዚቫርን ጌስተር ኢም ሬስቶራንት ይሄ ደግሞ ኦርታ ቢዬ ወይም ቦታዎች ሎኬሽን ቢዬ ነግሬያችሁ ነበር ስለዚህ የት ነበሩ ትናንትና ማለት ነው ሬስቶራንት ነበሩ እነሱ ትናንት ሬስቶራንት ነበሩ ለውን ትርጉም ይሰጠናል ነው ዚጋ ደግሞ አንድመት ይታየኛል ሃትስ ቱ አይነ ካትሰ ከዚህ በፊት ወይም ከዚህ ቀደም ድመት ኖሮ ወይም ኖሮ ሻውቃል የሚለውን ትርጉም ይሰጠናል ማለት ነው ሌላ ደግሞ እዚህ ጋር አንድ ሰው ይታየኛል ኢሽቫ ፉስባለር እኔ እግር ኳስ ተጫዋች ነበርኩ ኢሽቫ ፉስባለር ይሄ ደግሞ ቅድም ተናግሬ የነበረ ቤሩፋ ብዬ ከሙያ ጋር በተገናኘ ወይም ከስራ ጋር በተገናኘ በዚህ መልኩ ዛይንን በፕሪቴሪቶን ፎርም እንጠቀመዋለን ለእናንተ እስቲ ይህን ቪዲዮ ስጨርስ የቤት ስራ ሰጥቻችሁ ልጨርስ እና እዚህ ኮሜንት ላይ ታስቀምጡልኛላችሁ የተወሰነ ጥያቄ ጠይቂያችሁ የቻላችሁትን ያህል እስቲ በስ ቪዲዮንም እንዳያችሁት እንዳቅ ኮሜንቱን መልሱን ኮሜንት ላይ አስቀምጡ ለምሳሌ ሃትስ ቱ አልስኪንድ አይን ሃውስ ቲየ ልጅ ያለ ወይም ልጅ ያለ የቤት እንስሳ ነበረ ወይስ ነበረሽ ከነበራችሁ ነበረኝ ካልነበራችሁ ደግሞ ያላችሁ ሻተ ያላችሁ ተናገሩ ካልሆነ ደግሞ ይሻተ ያላችሁ መልሱን በኔጌቲቭም ወይም በአሉታዊ መልስም መልሱልኝ ማለት ነው ሌላ ቦቫርስ ቱ አምቮከንደ ቦከንደ ያለፈው አሁን ይሄን ቪዲዮ ስታይ ያሳለፋችሁት ቦከንደ የት ነበራችሁ የሚለውን ደግሞ ኢሽቫር እያላችሁ መልስ አስቀምጡልኝ እንግዲህ መልሱን ታስቀምጡልኛላችሁ ብዬ ተስፋ አደርጋለሁ አንዳንዴ ሳስታውስ እንደዚህ ከሃውስ ጋር ከሃውስ ኦፍ ጋር ከስር ለማስቀመጥ ሞክራለሁ ቪዲዮውን በደንብ ደጋግማችሁት ጊዜ ወስዳችሁት በጣም ያግዛችኋል ለብዙ ነገር እንግዲህ እንዳልኳችሁ ደግሞ እንዲሰራ የምትፈልጉትን ነገር እዚህ ጋር ከስር ባስቀምጥኩላችሁ ሶሻል ሚዲያዎች በፈለጋችሁት ላይ ኮሚኒኬት ማድረግ ትችላላችሁ ከኔ ጋር ካልሆነ ዩቲዩብ ላይም ኮሜንት ላይ ጻፉልኝ ልሰራ ካዘጋጀኋቸው ቪዲዮዎች እናንተን ቅድሚያ ሰጥቼ እሰራላችኋለሁ ማለት ነው ስለዚህ የዛሬው ቪዲዮአችን ይህንን ይመስል ነበረ እንግዲህ እንደተለመደው ሼር ማድረግ አትርሱ ለሰው ማለት ነው በሌላ ቪዲዮ እስከምንገናኝ ለዛሬ በቀናል አመሰግናለሁ ቻው